ወደ ቀዳሚ ዜና አልፋለሁ። በአፍሪካ ኮንፌዴሬሽን ካፕ ቀድመ ማጣሪያ ዛሬ በአዲስ አበባ ስታዲየም ከናይጄሪያው ኡኑጎ ሬንጀርስ ጋር የመርስ ጨዋታውን ያደረገው መከላከያ 3-1 በሆነ ውጤት ተሸነፈ። በድምር ውጤት 5-1 ተረቶ በጊዜ ከውድድሩ ውጭ ሆኗል። ገና ጨዋታው በተጀመረ ሁለተኛው ደቂቃ በምንይሉ ወንድሙ የፍጹም ቅጣት ምት ጎል መሪ መሆን የቻለው መከላከያ ውጤቱን ለመቀልበስ ተጨማሪ ጎል ማከል ግን ተስኖት አምሽቷል። ብራይት ሲላስ እና ጎድዊን አከታትሎ ባስቆጠሯቸው ጎሎች በኡኑጎ ሬንጀርስ 2-1 እየተመራ እረፍት ወጥቷል። በሁለተኛው አጋማሽም ተቀይሮ የገባው ኬቪን ኢቶያ ተጨማሪ ጎል አክሎ ጨዋታው በናይጄሪያው ክለብ 3-1 አሸናፊነት ተደምድሟል። በመጀመሪያው ጨዋታም ናይጄሪያ ላይ 2-0 የተሸነፈው መከላከያ በድምር ውጤት 5-1 ተረድቶ በጊዜ ከአፍሪካ ኮንፌዴሬሽን ካፕ ውድድር መሰናበት ችሏል።